ጤና ይስጥልኝ ተማሪዎች እንደምን አላችሁ? ዛሬ የምናየው ከግሬድ 9 ፊዚክስ የዘጠነኛ ክፍል የፊዚክስ ትምህርት ቻፕተር 1 ይሆናል የምናየው። ምን ይሰኛል ርዕሱ? ቬክተርስ እዚህ ምን እናያለን ማለት ነው። እዚህ ጋር ስለ ቬክተሮች ምንነትና የተወሰኑ ነገሮችን እናያለን ማለት ነው። ቬክተር አር ኢንክሬዲብል ዩዝፉል። ቬክተሮች በማቴማቲክስም በፊዚክስም በጣም ወሳኝ የሆኑ ኳንቲቲዎች ናቸው ማለት ነው። ስለዚህ ምንድነው ቬክተር ምንድነው? ሃዝ ቦዝ ዳይሬክሽን ኤንድ ማግኒቲዩድ ብለናል። ቬክተር የምንለው ኖት ኦንሊ አቅጣጫ ብቻ ሳይሆን ማግኒቲዩድ ዩኒተሪ የሆነ የዩኒቱ ማስም ማለት ነው ያስፈልገዋል ማለት ነው። ስለዚህ ቬክተር ኳንቲቲ የምንላቸው እስቲ ምንድናቸው? ኳንቲቲስ ቬክተር ኳንቲቲ ውስጥ የሚጠቃለሉ ለምሳሌ ፎርስ አለ፣ ፎርስ፣ ዲስፕሌስመንት and velocity አለ፣ acceleration and momentum። እነዚህ ምንድናቸው ማለት ነው? የቬክተር ኳንቲቲዎች ናቸው። ቬክተር ኳንቲቲ ማለት they have both direction and magnitude ማለት ነው። whereas ስኬለር ኳንቲቲ ደግሞ ምንላቸዋል? ስኬለር ኳንቲቲስ ስኬለር ኳንቲቲ ደግሞ ምንላቸው ዲስታንስ አለ። እነዚህ ምንድናቸው? ኦንሊ ማግኒቲዩድ ያላቸው ማለት ነው። ስፒድ አለ፣ ማስ፣ ኢነርጂ አለ እና ቴምፕሬቸር። እነዚህ ምንድነው? ዳይሬክሽን የላቸውም፣ አቅጣጫ የላቸውም፣ የራስ ማግኒቲዩድ ግን አላቸው ማለት ነው። ስለዚህ ምንድነው እንዴት ነው ሪፕሬዘንት የምናደርገው የሚለውን ነገርም እናያለን። እስቲ የመጀመሪያ የምናየው ምንድነው ኳንቲቲ ቬክተር። ለምሳሌ እነዚህ ዘ7 የሚባሉት ፋንዳሜንታሎች ሰባቱ ለምሳሌ ማስ፣ ሌንግዝ፣ ታይም፣ ቴምፕሬቸር፣ አማውንት፣ ኤሌክትሪክ ከረንት እና ሉሚነስ ኢንቴንሲቲ እነዚህ በሙሉ ምንድናቸው? ዘይ አር ከኤሌክትሪክ ከረንት ውጪ እና ከኤሌክትሪክ ከረንት ይሄ ወይም ደግሞ የኤሌክትሪክ ፍሰትን የምንለይበት ምን ይባላል? ኤሌክትሪክ ከረንት ምንድነው? ኢዝ ቬክተር ቦዝ ዳይሬክሽን እና ማግኒቲዩድ አለው። whereas ሌሎቹ ግን እንዳለ ያየናቸው ሁሉም ምንድናቸው? ዘይ አር ስኬለር ናቸው ማለት ነው። ከነሱ ውስጥ አንዱ ምንድነው? ሌንግዝ ብቻ ነው። ሌንግዝ ወይም ቁመት የምንለው ታይምስ ምን ይሆናል? ስኬለር ይሆናል ኤንድ ቬክተር ማለት ነው። አንዳንዴ ስኬለር ይሆናል፣ አንዳንዴ ቬክተር ይሆናል ማለት ነው። ከዛ ውጪ ሁሉም ምንድናቸው? አብዛኞቹ ስኬለር ኳንቲቲዎች ናቸው ማለት ነው። ዘይ ሃቭ ኦንሊ ማግኒቲዩድ ማለት ነው በት ኖ ዳይሬክሽን ማለት ነው። ለምሳሌ ስኬለር አዲሽን፣ ስኬለሮችን አድ ስናደርግ ወይም ስንደምር it is easy በጣም ቀላል ነው። ሲምፕል አዲሽን ነው። ለምሳሌ 20 ኪሎ ግራም ሲደመር 40 ኬጂ ከሆነ ሪዛልቱ ይሄ ምንም ጥያቄ የለውም 60 ኪሎ ግራም ነው ማለት ነው። ቀጥታ ነው የምንደምራቸው ቬክተሮችን ስኬለሮችን ማለት ነው። ስኬለር አዲሽን ቀላል ነው፣ ቀጥታ መደመር ነው። whereas ቬክተር ሲሆን ይሄ ከላይ ያለ ነው 20 ሲደመር 40 60ም ሊሆን ይችላል ሲደመርልን ማለት ነው። ወይም ደግሞ 20 ማይነስ 40ም ሆኖ ማይነስ 20 ሊሆን ይችላል ማለት ነው። it depends on the parallel nature of the vectors ማለት ነው። ኔቸር ኦፍ ቬክተርስ። ስለዚህ ፓራሌል ቬክተሮች ወይም ትይዩ ቬክተሮች ከሆኑ አቅጣጫቸው we can simply add them ማለት ነው። ለምሳሌ አንደኛው 6 ኒውተን ፕላስ
ፕላስ 2 ኒውተን ቢሆን ይሄ ምንድነው የሚሰጠን ውጤቱ ሁለቱም if they are both parallel ማለት ነው they are both parallel ሁለቱም ትይዩ ከሆኑ ምን ይሆናል ማለት ነው the result is 8 n ማለት ነው ቀጥታ 8 ኒውተን ይሆናል ማለት but if they are not ማለት ነው 6 ሲደመር 2 ሆኖ ካልሆኑ ግን ማለት ነው ምንድነው we can subtract ነው መቀነስ ነው እንቀንሳለን ማለት ነው ይሄም ስንት እናገኛለን ማለት ነው 6 ሲቀነስ 2 6 ሲቀነስ 2 ስንት ይሆናል ማለት ነው 4 ይሆናል ማለት 4 because both of them are not parallel ማለት parallel ሁለቱም ስላልሆኑ ምን ይሆናል ማለት ነው አንዱ እንቀንሳለን ሰብስትራክት እናደርግበታለን ማለት ነው ይሄ የአዲሽን ኦፍ ቬክተሮችን ስናይ ነው ሌላው ምንድነው እናየው ፓይታጎረስ ቴዎረም ፓይታጎረስ ቴዎረምን ስናይ ምንድነው a square is equals to ምንድነው የሚለው የፓይታጎረስ ቴዎረም a square is equals to b square plus a square is equals to b square plus c square ይላል ይሄ የፓይታጎረስ ቴዎረም ነው state principle or equation to be used ፓይታጎረስ ቴዎረም ማለት ነው ስለዚህ a square is equals to b square plus c square ይሆናል ማለት ይሄ ፓይታጎረስ ቴዎረም ነው ስለዚህ ሌላው ምንድነው የምናየው ይሄ ፓይታጎረስ ቴዎረም ይሄን ይመስላል ቴዎረሙ ኮምፕሊትሊ ከዛ እዚሁ ሰብስቲቲዩት ያደረግን መስራት ነው ሌላ ነን ፓራለል ቀደም እንዳልነው ትይዩ ያልሆኑ ቬክተሮች እንዴት ነው ትሪት የሚደረጉት ወይም የሚሰሩት የሚለውን ነገር ስናይ ነን ፓራለል ቬክተሮች we can add parallel ወይም ትይዩ የሆኑና ቋሚ የሆኑ and perpendicular ቋሚ አንዱ ለአንዱ ቋሚ የሆኑ 90 ዲግሪ ያሉ እነዚህን ቬክተሮችን መደመር እንችላለን ማለት ነው ግን ፓራሌል እና ፐርፔንዲኩላር ካልሆኑ እንዴት ነው የምንደምረው የሚለውን ነገር እናያለን ማለት ነው ምንድነው ባይ ሪዞልቪንግ ነው ሪዞልቪንግ ሜተድ ነው የሚሰራው ሪዞልቪንግ ሜተድ ምንድነው ስፕሊት ኤ ፎርስ ኦር ቬክተር ኢንቱ ሆሪዞንታል ኤንድ ቨርቲካል ስፕሊቲንግ the force to horizontal and vertical component ወደ ሆሪዞንታል እና ቨርቲካል ኮምፖነንት ከለየ ነው በኋላ each and every ዩኒቶች ይደመራሉ ማለት ነው ይሄ ምንድነው የሪዞልቪንግ ማለት ቀደም እንዳልነው ፐርፔንዲኩላር እና ፓራሌል የሆኑ ቬክተሮችን ቀጥታ ነው የምንደምረው ወይራስ ካልሆኑ ግን ምንድነው ወደ ኮምፖነንት እያወጣን እያንዳንዱን እንደምራለን ማለት ነው ሌላ ምናየው ስኬለር ዲያግራም ስለዚህ ምንድነው if forces are not perpendicular ፎርሶች are not perpendicular አንዱ ለአንዱ ቋሚ ካልሆነ ማለት ነው then there are two techniques ሁለት ቴክኒኮች አሉ የመጀመሪያው select a scale ሌላ draw them to scale ማለት
ስኬል እንዲያደርጉ መሳል ወይም ስኬች ማድረግ። ይሄ ምንድነው የስኬለር ዲያግራሞችን አገኝ ያረዳናል ማለት ነው። if you end up where you started then all the forces cancel out። ስለዚህ የጀመርንበት ላይ ከጨረስን ሁሉም ፎርሶች ካንስል አውት ያደርጋሉ። ስለዚህ ኖ ሪዛልታንት ፎርስ ማለት ነው። ስለዚህ ሪዛልት ያደረገ ፎርስ የለም። ሪዛልታንት ፎርስ ምክንያቱም እኛ የጀመርንበት ላይ ካቆምን ምንም አይነት ሪዛልታንት ፎርስ አይኖርም፣ ምክንያቱም ኢኳል እየሆኑ ስለሚሄዱ ማለት ነው። ስለዚህ ይሄ ስኬለር ዲያግራምን ስናይ ነው። ሌላው ትሪያንግል ኦፍ ቬክተርስ። ስለዚህ ምን ይላል? if there are only 3 forces if there are only 3 ፎርሶች ብቻ ካሉ ይላል 3 forces አፕላይድ የሆኑ ወደዛ ኦብጀክት ላይ 3 ፎርሶች አፕላይድ ከሆኑ ምን ይላል? the scale diagram will always be triangle ማለት ነው። the scale diagram will always be triangle ነው የሚሆነው። ባለ 3 ጎን ያለው ትሪያንግል ይሆናል ማለት ነው። if the object is in equilibrium ኦብጀክቱ ኢኩሊብሪየም ላይ object is in equilibrium እኩል እንትን ላይ ካለ ማለት ነው። ይሄ እንትኖች ወይም የትሪያንግል ኦፍ ቬክተርስ የሚለው አይዲያ ነው። ስለዚህ በ9ኛ ክፍል ፊዚክስ የመጀመሪያው ቻፕተር ስለ ሜጀርመንት ይሄን ይመስላል። በቀጣይ ሰፋ አድርገን እያየነው እንሄዳለን ማለት ነው በኤግዛምፕሎች። ስለተከታተላችሁኝ አመሰግናለሁ።